ሰላም ሰላም ተመልካቾቼ እንኳን ወደ ቻናሌ በሰላም መጣችው። ለማታውቁኝ ቪዲዮ አባላለሁኝ። በዚህ ቻናል የተለያዩ ልብሶችን ነው የምንሰራው። እንዲሁም ደግሞ አሮጌ ቤት ውስጥ ተጥለው ያተቀመጡ ልብሶችን በአዲስ ዲዛይን እንዴት እንደምንሰራ ነው ማሳያችሁ። ስለዚህ ቀጥታ አሁን ሰብስክሪፕሽን በተን ላይ ሄዳችሁ ሰብስክራይብ እንድታረጉ ጋብዛችኋለሁ። የቤል ምልክቷንም እንድትጫኑ፣ ምክንያቱም ሁሉ ጊዜ አፕሎድ ቪዲዮ ሳረግ ኖቲፊኬሽን ስለሚሰጣችሁ የቤል ምልክቱንም መጫናችሁን እንዳትረሱ። ከዚህ በተረፈ ደግሞ እንደዚህ አይነት ኢንተረስቱ ላላችሁ ሰዎች አሪፍ የመማሪያ ቻናል ስለሆነ ሰብስክራይብ እንዲያረጉ፣ ቪዲዮዎችን ከዚህ በፊት የተለያዩ ቪዲዮዎች ሰርቻለሁ እነሱን ሼር እያደረጋችሁ ኮሜንትም ላይ የጻፋችሁ እንዲሁም ላይክ እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁኝ። በጣም አመሰግናለሁ። ከዚህ በተጨማሪ ደግሞ በቅርቡ የማሽንን አሰፋፍ ማሽን እንዴት ክር ይገባበታል አሰፋፉስ እንዴት ነው የሚለውን እንደገና ደግሞ የተለያዩ በዓለም ላይ ያሉ የሚሸጡ አሁን በቤት ውስጥ ልንጠቀምባቸው የምንችላቸው ማሽኖች በሚቀጥሉት ቪዲዮዎቼ ይዤላችሁ መጣለሁኝ። ስለዚህ በአእምሯችሁ ማሽኑን መግዛት አስባችሁ ነገር ግን እንዴት መስፋትን እንማራለሁ ብላችሁ ለምታስቡ ሁላ አጭር መፍትሄ ስለሆነ ስለዚህ አሁን ያንንም ስቴፕ ባይ ስቴፕ እንማራለን ማለት ነው። ወደ ዛሬው ቪዲዮ ስመጣ ዛሬ የምንሰራው ለሞቃታማ አየር ጊዜ ከላይ የሚለበስ ቀላል ልብስ ነው ማሳያችሁ። ያ ልብስ ደግሞ በቦዲ ወይም ደግሞ ክፍት በሆኑ ከላይ ክፍት በሆኑ ቀሚሶችን ስንለብስ ሞቃት በሆነ ሰዓት ላይ ጃኬቶችን ወይም ደግሞ የተለያዩ ኮቶችን መልበስ ስለማንችል ላይ ጣል የምናደርጋትን ልብስ ነው ማሳያችሁ። በብዙ አይነት መልኩ ስታይል ልታደርጉት ትችላላችሁ። ስለዚህ ስታይሉን ተወዱታላችሁ። ስቴፑን በጣም ቀላል ነው። 3 ስቴፕ 4 ስቴፕ ነው ያለው። ስለዚህ አሁን ቀጥታ ወደ ቪዲዮ። ለዛሬው ስራችን የሚያስፈልገን እንግዲህ ጨርቅ ነው። ለስለስ ያለ ሽፎን መጠቀም ትችላላችሁ። ስትሬች የሚያደርጉ ጨርቆችን መጠቀም ትችላላችሁ እንደ ምርጫችሁ። በመቀጠል ሜትር፣ መቀስ፣ ፒን፣ ምልክት ማድረጊያ፣ ቾክ ወይንም ማርከር። እሺ መጀመሪያ የምንጀምረው ጨርቃችንን ከፈታሁኝ። ጨርቄን ከፈታው በኋላ ይሄ ትክክለኛው ሳይድ ነው፣ ይሄ የውስጠኛው ሳይድ ነው። ስለዚህ ምልክት ለማድረግ ምን ጊዜም የውስጠኛው ሳይድ ነው የምንጠቀመው። ስለዚህ የጨርቄን ረጅሙን ፓርት ጨርቅ ለመቆጠብ ስለምፈልግ የጨርቄን ረጅሙን ፓርት በእንደዚህ አይነት መልኩ አጥፋለሁ። እሺ ወደዚህ ከዚህ እስከዚህ ድረስ 22 ኢንች ወይንም 56 ሴንቲሜትር አጥፋለሁኝ። ካጠፍኩኝ በኋላ ይሄኛው ርዝመቴ እንዲሆን የምፈልገው ለምንሰራው 40 ኢንች ነው። ስለዚህ 40 ኢንች እንለካለን። ከዚህ እስከዚህ ድረስ 40 ከለካችሁ በኋላ አትቆርጡትም፣ ግን መስመር ታደርጋላችሁ። ከዚህ በኋላ የምንሰራው የ40 ግማሽ 20 ነው። ስለዚህ 20 ላይ ምልክት እናደርጋለን። 20 አረግና እቺ 20 ላይ ነጥቤን እንደዚህ ያስቀምጣለሁኝ። ከዚህ አላንቀሳቀስም። ከዛ በኋላ ይሄንን እያዟዟርኩኝ ምልክት ማድረግ ነው ማለት ነው። ወደዚህ የመጣችሁ ስትመጡ ከዚህ እስከዚህ ያለን 22 ስለሆነ ወደ 21 ነጥባችሁን 21 እዚህ ጋር ታረጉና 21ን እዚህ ጋር አድርጋችሁ ወደዚህ አካባቢ ማስፋት ትችላላችሁ ከርባችሁን። እንደገና ወደዚህ እየተጠጋችሁ ስትመጡ 21.5 ከዛ 22 ላይ ታደርጋላችሁ። ስለዚህ በዚህ በኩልም ተመሳሳይ ነው። እዚህ አካባቢ 21.5 20 20 20 እያልን እንደዚህ ከርቭ እንሰራለን። እሺ ስለዚህ እዚህ ጋር ምልክት አድርጌያለሁኝ። እነዚህ ምልክት ያረኳቸውን ከርቡን እንዳለ አገጣጥማቸዋለሁኝ። ከርቭ የሆነ ማስመሪያ ካላችሁ ስራችሁን በደንብ ነው የሚያቀለው። ስለዚህ በሱ እየተጠቀማችሁ ግማሽ ሰርክሉን ትጨርሳላችሁ ማለት ነው። ጨርቻለሁ። ቾኩ ምናልባት ላይታያችሁ ይችላል። ከታያችሁ ከርቡን አገናኝቻለሁ መስመሮቹን።
አሁን እነዚህ መስመር በመከተል ቆርጠዋለሁ ማለት ነው። ይሄው ቆርጮ ይሄንን ነው የሚመስለው። ግማሽ ክብ ነው የሚመስለው። ስከፍተው ሙሉ ክብ ነው የሚያመጣላችሁ። ከዛ በኋላ ቀጣዩ ስራችን የሚሆነው ከአንደኛው ጎን ከዚህኛው ሊሆን ይችላል። ከዚህ 18 ኢንች ትለካላችሁ። ከ18 ኢንች ከለካችሁት ወደ ውስጥ 2.5 ኢንች ወደ ውስጥ ትገባላችሁ። ከዚህ በኋላ የምትሰሩት ነገር ምንድነው? ከርቭ እያደረጋችሁ እንደ ዩ ነገር ከዚህ ትነሱና እንደዚህ አይነት ነው የምትሰሩት። አንገቱ ጋር እንደ ቪ እንዲሆን ነው ይሄንን የሰራሁት። ስለዚህ እንዲያምጥቼ እንዲያድርጌ ይሄንን ክፍት አደርጋለሁ። በዚህ ሳይድ ብቻ ነው የሚከፈተው። ይሄኛውን ሳይድ አንቆርጠው። ከ18 በኋላ ያለውን ይሄ 18 የለካነውን አንቆርጠው። ስለዚህ እቺኛዋን ከ18 2.5 ኢንች ለክቼ ገባሁትን መጥቼ ቆርጣለሁኝ ማለት ነው። ጫፍ ተነስተን ይሄንን ሂም እናደርጋለን። ሁለት ጊዜ 1 2 ብለን ይሄንን እንዳለ ይሄንን ዙሪያውን ሰርኩሉን ሀፉን ሰርኩል ተከትለን ዙሪያውን ሰፍተን እንዳለ አንገቱ ጋር አጥፈን እንሰፋና እስከ መጨረሻው ድረስ እዚህ ጋር ተመልሰን እንመጣለን ማለት ነው። ወገባችን ጋር ለመቆጠር ጨርቅ ስለሚያስፈልገን እነዚህን የተረፉንን ጨርቆች እንጠቀማለን። ስፋቱን 5 ኢንች ብትጠቀሙ ችግር የለውም። ርዝመቱንም ከፈለጋችሁ ፊት ጋር ብቻ ተቋጥሮ የሚቀመጥ ካስፈለጋችሁ እንደዛ ማድረግ ትችላላችሁ። እኔ ዞሮም የሚቋጠር ስለምፈልግ በጣም ረዘም ያለ ነው የምፈልገው። ስለዚህ ሁለቱንም ቆርጠን ጨርሰናል። ይሄው ይሄኛውንም ከፈለጋችሁ እዚህ ጋር ሁለቱን የቆረጥኩት ርዝመቱ ቢያንስ 40 ኢንች ነው የኔ። እናንተ ግን እንደፈለጋችሁ ርዝመቱን ማስረዘም ማሳጠርም ትችላላችሁ። ስለዚህ 5 ኢንች ነው ስፋቱ። አሁን ወደ ውስጠኛው በኩል እንደዚህ አጥፈነው ውጭ የሚታየው ይሄኛው ፓርት ነው። ስለዚህ አጥፈነው እንዳለ እንሰፋለን። ይሄንን እንደዚህ ሁለት ቦታ ካጠፍን በኋላ ጫፉን እንደዚህ እንዳለ እንሰፋለን። እኩል አድርገን ነው የምንሰፋው። ከሰፋሁት በኋላ ሁለቱንም በኩል ነው የምሰፋው። እንዴት እንደሚገለበጥ አሳያችኋለሁ። ይሄኛውንም እንዳለ ዙሪያውን ሂም እናደርጋለን። እሺ አሁን ሰፍቼ መጥቻለሁኝ። ከዚህ ቀጥሎ የምናደርገው ነገር ከዚህ ጫፍ ወደዚህ ድረስ 8 ኢንች እንለካለን። ከዛ በኋላ በስፒል ነው ምልክት የምናደርገው ማለት ነው። የላይኛውን እንደዚህ እንስተን አንድ ስፒል እንከታለን። በዚህ ሳይድ ላለውም ስፒል እንከታለን። በዚህኛው በኩል ከዚህ ጫፍ ወደዚህ 8 ኢንች ለካለሁኝ። ስፒላችሁን በመጠቀም 8 ኢንች የሆነው ጋር ስፒሉን አዚኛው ላይ አንስታችሁ እንደዚህ እንደገና ይሄኛው ላይ አንስታችሁ ስፒል ታደርጋላችሁ። ከዛ በኋላ ትከፍቱታላችሁ። ከፍታችሁት እንደዚህ ነው የምታስቀምጡት። ይሄ የፊተኛው ክፍተት ነው ማለት ነው። ስለዚህ ስፒሎቹ ያስቀመጥናቸው ስፒሎቹን እናገናኛለን። ይሄና ይሄንን በዚህኛው በኩል ተመሳሳይ ስፒሎቹን እናገናኛለን። አንደኛው ስፒል እዚህ ጋር ነው። አንደኛው ስፒል ይሄው እዚህ ጋር አግኝቼዋለሁ። እነዚህ ስፒል ያደረግንባቸው ፖይንቶች ላይ ቢያንስ 1-2 ኢንች እንደዚህ እንሰፋለን ቀጥታ። በዚህኛው በኩል ስፒል ካለበት ወደ ላይ እንሰፋለን። ከዛ በመጨረሻ የሚቀረን ስራ ደግሞ ገመዶቹ ናቸው። ገመዶቹን እንደምታዩት ጎኑን ሰፍቼ አራት ማዕዘን የነበረው እንደዚህ መጣንና እዚህ ጋር ስንደርስ ወደ ሰያፍ አድርገን ነው ጫፉን ሾል እናደርጋለን ማለት ነው። ከዛ በኋላ ኤክሰስ የሆነውን ጨርቃችንን እንቆርጣለን እዚህ ጋር ማለት ነው።
አሁን ወደ ትክክለኛው መልኩ ሳይድ መገልበጥ ነው ያለብን። በትክክለኛው ሳይድ ለመገልበጥ ቀጠን ያለ እንጨት ካጋላችሁ በቀጠን ባለ እንጨት መገልበጥ ትችላላችሁ። ከሌላችሁ ይሄ ሰፊ ስለሆነ በጣታችንም መገልበጥ እንችላለን። ስለዚህ የምናረጋው የሰፋነው በኩል ጫፉን እንይዝና ወደ ውስጥ እንከታለን ጫፉን። ስለዚህ ጫፉ ሲወጣላችሁ ጥፍራችሁ እንደዚህ ትይዙና ይሄንን ከዛ ስትገለብጡት እንዳለ ይገለበጥላችኋል ማለት ነው። ስለዚህ ሁለተኛውንም ትገለብጣላችሁ። ይሄኛው ፍላት እንዲሆንላችሁ ትተኩስታላችሁ። ቀላል ነው። ስለዚህ እዚህ ጋር ይሄኛው ሳይድ ክፍት ስለሆነ እንዲታጥፋላችሁ አፉን ትዘጉታላችሁ ማለት ነው። እዚህ ጋር ክፍተት ያለበት ሳይድ አለ። ስለዚህ እነሱ ጋር ተወስዱና አንደኛውን ጫፍ ከዛ በኋላ ከውስጥ በኩል መስፋት ትችላላችሁ። ከውስጥ በኩል በእንደዚህ አይነት መልኩ ላይ ይሄንን ትሰፋላችሁ። ስለዚህ ይሄ ኖርማል የሆነ እንደምታዩት መቋጠር የሚያስችለንን የሆነ ጨርቅ እናገኛለን። ስለዚህ ሁለት ስራ ነው የቀረን። ወገቡ ጋር ስፒል ያደረግንባቸውን ፖይንቶች ወገቡን እንሰፋለን። ይሄ ደግሞ መቋጠሪያዎችን እንሰፋለን። ሁለቱን ከሰፋን በኋላ እንዴት እንደምለብሰው አሳያችኋለሁኝ። የዛሬው ቪዲዮ ይሄንን ይመስላል። እንግዲህ እንደምታዩት በጣም የሚያምር ነው የሰራነው። በጣም ሲምፕል ነው አሰራሩም። እንግዲህ ሁለት አይነት አቆጣጠር ዘዴ ያለው፣ አንደኛው እንደዚህ ከፊት ቋጥሬው በስኒከር ጫማ በጂንስ ፈታ ያለ ስታይል ሊኖረኝ ይችላል። በጣም ሲምፕል ነው። ለሙቀትም በጣም አሪፍ ነው፣ ስስ ስለሆነ ማለት ነው። ሁለተኛው ደግሞ አቆጣጠር ስታይል ወደ ኋላ እናዞረውና ከፈለግን ጎኑ ጋር ቋጥረነው እንተወዋለን ጠበቅ አድርገን። ስለዚህ እንደዚህ ካሰርን በኋላ ሂል ጫማ ብናደርግበት በጣም የሚያምር ነው የሚሆነው። እንግዲህ እንደነገርኳችሁ እንደፈለጋችሁት በቀሚስም መዘነጥ ትችላላችሁ በዚህ ልብስ ማለት ነው፣ በጣም በቀላሉ። ስለዚህ ይህንን ይመስላል የዛሬው ቪዲዮዬ። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። ባይ